ሰላም ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ እንግዲህ የምናየው እንዴት አድርገን በኦንላይን ብር መስራት እንደምንችል ነው ማሳያችሁ። ያው ያለፉ ቪዲዮዎች የሰሯቸው አይ ቲንክ 4 ወይ 5 ቪዲዮ ሰርቻለሁ መሰለኝ፣ እሱን ገብታችሁ ማየት ትችላላችሁ ማለት ነው። ብዙ አይነት የኦንላይን ስራ ሰርቻለሁ። አሁን ለምሳሌ ወደ ታች ዝቅ ብላችሁ ማየት ትችላላችሁ። ያው ድብልቅ ያስተማርኩት ስላለ ፕሌሊስት የሚለውን ነክታችሁ ወይም ደግሞ ኤም ቪዲዮ ከመታየት ስር ሾሞር ወይም ደግሞ የካስቶም ምልክት እንደነካችሁ ማለት ነው። ማለትም ልክ ኤም ቪዲዮ ያያችሁ ከባለው ስር ሾሞር ወይም ካስቶም በመንካት ፕሌሊስት በሚለው ስር የኦንላይን ስራዎች መማር ለምትፈልጉ ሚላለ እሱን ገብታችሁ ማየት ትችላላችሁ ማለት ነው። ብዙ የሰሯቸው የኦንላይን ስራዎች አሉ፣ ገብታችሁ ማየት ትችላላችሁ ማለት ነው። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ካላችሁ ባስሊል ባላለው የቻናሌ ስም ደግሞ ባሳፕቲ ይባላል ማለት ነው። ሰብስክራይብ በማድረግ ከጎን ያለችውን የደውል ምልክት በመንካት ኦል ማረጋችሁን አትርሱ። ሁሉ ጊዜ ቪዲዮ የኦንላይን ስራዎችንም ያገኙት መረጃዎችን ሳገኝ ወደ ቻናሌ ፖስት አረጋለሁ ማለት ነው። እናንተም አፕዴትድ የሆነ መረጃ ታገኛላችሁ። እንዲሁም በቴሌግራምም ልታገኙ ትችላላችሁ። ያው የቴሌግራም ምልክቷን አንዴ በመንካት በቴሌግራምም የመለቃቸውን እዛ ላይ ፖስት ስለማድረግ ታገኛላችሁ ማለት ነው። እሺ ወደ ዛሬው መረጃ ስንሄድ እንግዲህ የዛሬው ቪዲዮ ማሳያችሁ ምንድን ነው? ለዩቲዩበር የሆናችሁ እንዲሁም ደግሞ ዩቲዩበር ላልሆናችሁ በኦንላይን ብር የምታገኙበት መንገድ ነው ማለት ነው። ይህ እንግዲህ በጣም አሪፍ ነው ማለት ነው። አሪፍ ወይ ነው ብራችሁንም ፕሩፍ የሆነ ነው። በቃ ብራችሁ በቃ ምንም የተጣራ ነው ማለት ነው የምታገኙት። የተጭበረበረ ምናምን ነገር የለውም ማለት ነው። ትወዱታላችሁ። ምንድን ነው ወደ ሳይቱ ልውሰዳችሁ እና ራፒድ ወርከርስ ይባላል። በዚህ ሳይት እንግዲህ የተለያዩ ነገሮችን እናገኛለን ማለት ነው። እኛ ስራ እንሰራለን፣ ከዛም በኋላ እዚህ ላይ የሚለቁት ሰዎች ደግሞ ለእኛ ብር ይከፍሉናል ማለት ነው። ልክ እንደ ሰራተኛ ማለት ነው። ከዚህ ጋር ተመሳሳይ የሆነ ያለፈ ቪዲዮ ሰርቻለሁ። እንግዲህ ያኛው ያለፈው ቪዲዮ ከዚህኛው ሞር የተሻለ ነው። ይሄኛውንም ብታዩት አሪፍ ነው ማለት ነው። ምንድን ነው እዚህ ሳይት ላይ ያለው ሰዎች ወደዚህ ሳይት ስራዎችን ይለቃሉ። ለምሳሌ ሶፍትዌራቸውን ይለቃሉ፣ ኦር ቪዲዮቸውን የዩቱብ ቪዲዮቸውን ይለቃሉ፣ የተለያዩ ነገሮችን ይለቃሉ። ከዛም በኋላ የለቀቁት ሰዎች ለእኛ ማለት ነው ዩቱብ ከሆነ ዩቱብ ቪዲዮቸውን ይውላቸው እና ከዛን ለምሳሌ ያለ አደለ እርስ በርስ ሰብስክራይብ እንደምንደራረገው አይነት ማለት ነው። ልክ እንደዛ ሁሉ እናይላቸዋለን ቪዲዮ፣ ከዛም በኋላ ስክሪንሾት አድርገን እንልክላቸዋለን። ሶፍትዌር ምናምን ከተለቀቀ ደግሞ እሱን ኢንስቶል እናደርግላቸዋለን። እነዚህ ደግሞ ዌብሳይቶች ምናምን ነገር ሳይን አፕ የሚደረጉ ካሉ ደግሞ ሳይን አፕ እያደረግንላቸው እነሱ ደግሞ ሳንቲም ያስቡልናል ማለት ነው። እንግዲህ ይሄ ነው ማለት ነው። እንግዲህ ያው ሶፍትዌር ያልኳችሁ ብዙም የሚመስጥ ነገር አይደለም፣ ምክንያቱም እነዚህ ኪሎገሮች ምናምን ነገሮችን ድንገት አፕሎድ ልጭኑት ስለምትችሉ በሶፍትዌሩን አልመክራችሁም። ነገር ግን ዩቱብን ብቻ በማየት ዩቱብ ቪዲዮዎችን ምናምን ነገር የቲክቶክ ሊሆን ይችላሉ የተለያዩ ዩቱቦችን ቪዲዮ በማየት ብር አርን ማድረግ ትችላላችሁ ማለት ነው። እሺ ምን የምናደርገው እዚህ ጋር ብዙ አለ፣ እዚህ ጋር ዲቴይሉም ማንበብ ትችላላችሁ ማለት ነው። እንግዲህ ይሄ የሚሰራው በፔፓል ነው ማለት ነው። ይሄ ስራ የሚሰራው ፔፓል ላይ ነው። በፔፓል ብሩ መቀበል ትችላላችሁ። ስለ ፔፓል ደግሞ የሰራሁት ቪዲዮ አለ ያለፈው። ኢትዮጵያ ውስጥ ሙሉ ቬሪፋይድ የሆነ የፔፓል አካውንት እንዴት መክፈት እንደምችሉ እና በዛ ቪዲዮ ላይ እንግዲህ ያሳዩታለሁ፣ ገብታችሁ ማየት ትችላላችሁ። ያንን የፔፓል አድራሹን ለማየት ቅድም እንዳልኳችሁ ፕሌሊስቱን ማየት ገብታችሁ ማየት ትችላላችሁ። ኦር ደግሞ ይሄ ቪዲዮ እንዳለቀ መጨረሻ ላይ ኢንድ ስክሪን ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። እሺ ምንድነው የምናደርገው? እዚህ ጋር ሳይን አፕ የሚል አለ። ሳይን አፕ ነው የሚለውን ነክታችሁ እናንተ የሚጠይቀውን ስማችሁን፣ ኢሜላችሁን እና ክሬት ፓስወርድ ታደርጉለታላችሁ። ከዛም ወደ ኢሜላችሁ ቬሪፋይድ የቬሪፊኬሽን ኮድ ይልክላችኋል። ከዛም በኋላ ኢሜላችሁ ላይ ትገቡና የሚልክላችሁ ሊንክ ትከፍቱታላችሁ፣ ትነኩታላችሁ። ከዛ አውቶማቲካሊ ቬሪፋይድ ይሆንላችኋል ማለት ነው። እኔ ከዚህ በፊት የከፈትኩ ስላለ አሁን ቀጥታ እገባለሁ ማለት ነው። ከዛ እዚህ ጋር አምናት ሮቦት የሚላለ ያው እነዚህ ካፕቻዎች ናቸው፣ ሮቦት ናቸው አይደላችሁም የሚለውን እናንተ ቬሪፋይ ታደርጉታላችሁ ማለት ነው። ኦኬ ከዛም በኋላ እናደርጋለን ሰብሚት ነው እንነካዋለን። ከዛም በኋላ ወደ አካውንታችን እንገባለን ማለት ነው። እሺ ተመልካቾች እንግዲህ እንደምታዩት ይሄንን ይመስላል ማለት ነው ዌብሳይቱ።
እዚህ ጋር ባላንሳችሁን ያስቀምጥላችኋል። የምታገኙትን አርን ያረጋችሁትን እዚህ ጋር ያስቀምጥላችኋል። ዊዝድሮውን የምታረጉት ዊዝድ ቶታል ዊዝድሮውንም እዚህ ጋር ያስቀምጥላችኋል። ከዚህ ፉል ዲቴይል እዚህ ላይ ታዩታላችሁ ማለት ነው። እንግዲህ እዚህ ጋር ደግሞ ማይ አካውንት ይላል። ማይ አካውንት ላይ ገብታችሁ መረጃዎች ማሟላት ትችላላችሁ ማለት ነው። ምክንያቱም እዚህ ጋር አሁን ኤዲት ትሉታላችሁ። አሁን እኔ ፉል ኔም ያልኩት ፎር ኤግዛምፕል ነው በሐሳብ ቱ ያልኩት። እናንተ የራሳችሁን ትክክለኛ ስም ታስገባላችሁ፣ አገራችሁንም እዚህ ፖስታል ኮዱ ምናምን ስቴቱ ካውንትሪ ምናምን ታስገቡታላችሁና ከዛም በኋላ አቬላብል ጆብስ ሚለው ላይ ትመለሳላችሁ ማለት ነው። ከዛን እዚህ ጋር አሁን ብዙ አይነት ስራዎች አሉ። ቀደም እንደነገርኳችሁ ሴፍቲ ሶፍትዌሮችን ዩቲዩብ ቪዲዮዎችን እና የተለያዩ ነገሮችን ማየት ትችላላችሁ ማለት ነው። ለምሳሌ አክል አሁን እዚህ ጋር ዩቲዩብ ልበለው ዩቲዩብ ኦር ደግሞ ቲክቶክ ማለት ትችላላችሁ። ቲክቶክ ብላችሁ ራሱ ሰርች ማድረግ ትችላላችሁ። ከዛም በኋላ እዚህ ጋር ደግሞ ታርጌት ሚለው ላይ ታርጌት ወርክ ሚለው ላይ ኢንተርናሽናል ታረጋግጣላችሁ። ያ ኢንተርናሽናል ከዛ ፔመንቱ ነው። ከፈለጋችሁ የፈለጋችሁትን አይነት ፔመንት እዚህ ጋር መርጣችሁ በዚህ ብር የሚገኙት የተለቀቁትን ማግኘት ትችላላችሁ ማለት ነው። ኦኬ ላይ ጊዜው እንግዲህ ያው እዚህ ጋር አንድ ተለቋል ማለት ነው። ቲክቶክ ያልኩት አንድ ቪዲዮ አግኝቻለሁ። ይሄንን ቪዲዮ ማለት ነው ቲክቶክን ቪዲዮን አይታችሁ ምናምን ነገር ስንት ይሰጣችኋል ማለት ነው? 0.06 ባላንስ ይሰጣችኋል ማለት ነው። ያው ሪል እና ትክክለኛ የሆኑ እንደዚህ የሚከፍሉ ነገሮች ቀጥታ የሆነ ነገር አይታችሁ $5 $6 $10 እና አና አይደለም ይሰጣችሁ። እነዛ አብዛኛው አሉ እንደዛም ትክክለኛ የሆኑ ግን አብዛኞቹ እንደ ስካመር ናቸው። በቃ ስካመር የሆኑ ዌብሳይቶች ስለሆኑ ሪል የሆኑ ትክክለኛው ግን ባላንሳቸው ራሱ በጣም ትንሽ ነው። በቃ የሆነ ነገር ይሏችሁ በጣም ትንሽ ነው። እንደዛውም ደግሞ ስራቸው ብዙ የሆኑ አሉ። ነገር ግን ይሄኛው ስራው ትንሽ ቀለል ይላል ግን ባላንሱ ትንሽ ነው ማለት ነው። ከዛ ከፈለጋችሁ ይሄንን መመክፈት ይችላሉ። እኔ አሁን በዩቲዩብ ነው ማሳያችሁ። በዩቲዩብ ዩቲዩብ ብቻ ቪዲዮ ብቻ አይታችሁ ብር ማግኘት የምትችሉበት ነው። ዩቲዩብ ካላችሁ በኋላ ያው ሰርች ታረጉታላችሁ። ብዙ አይነት አለ። ብዙ ጊዜ ፖስት ይደረጋል እዚህ ዌብሳይት ላይ ስለ ዩቲዩብ። ቲክቶክ ላይ አንድ ፍሬ ነው ያያችሁት ቀደም እንዳያችሁት። ዩቲዩብ ላይ ይሄ አለ። ዩቲዩብ ሚለው እንግዲህ ለምሳሌ አከን ላይክ እና ሼር ያለው አለ። ለምሳሌ አለ እዚህ ጋር እንደምታዩት ዩቲዩብ ሚለውን አንዴ እስቲ ልንካው። ባላንሱ 0.03 ነው። እዚህ ጋር ዩቲዩብ ሼር ሚል አለ። ዩቲዩብ ሼር ሚለውን አንዴ እንነካዋለን ማለት ነው። አንዴ እንላጥፋ። ኦኬ ቀደም የከፈትኳችሁ ስላሉ ነው። ሶሪ ያው እዚህ ጋር ዩቲዩብ ሼር ሚል አለ። ዩቲዩብ ሼር ሚለውን አንዴ እንነካዋለን። ከዛም በኋላ ምን ይለናል? ይሄንን ኦፕን ብሎ ይሄንን ዩአርኤል ያስቀምጥልናል። ይሄንን ዩአርኤል ኮፒ እናደርገዋለን ማለት ነው። ኮፒ እንደዚህ ካረግነው በኋላ አዲስ ታብ ላይ ሄደን እንከፍተዋለን። ምንድነው ማለት ነው? ታብናይሉን ነው የሚያሳየን። የዛን ሰውዬ ታብናይ ምን እንደሆነ እናያለን ማለት ነው። ኦኬ ያው አያችሁት እንደሚል ዩቲዩብ ላይ ገብታችሁ only fans hack 2020 ብላችሁ ጻፉና ከዛም በኋላ ፊልተር ላይ ነክታችሁ ቱዴይ ላይ ታረጉትና ከዛም ይሄንን ታብናይል ታገኙታላችሁ። ያው ፋይንድ ዚስ ታብናይል ይላል። ይሄንን ታብናይል ታዩትና ትከፍቱታላችሁ ነው የሚለው። እስቲ ሌላውን ደግሞ እናንበው። ከዛ ፋይንድ ኤንድ ዋች ፉል ቪዲዮ ሙሉ ቪዲዮን እናየዋለን ያንን ቪዲዮ። ከዛን የከፈለጋችሁ ባክግራውንድ ማጮት ትችላላችሁ። ድምጹን ሚውት አርጋችሁት ድምጹን ዘግታችሁት ከዛ ቪዲዮን እስኪጨርስ ድረስ አረጉና እናንተ የራሳችሁ ሌላ ስራ ትሰራላችሁ። ልክ ቪዲዮ እንዳለቀ ምን ታረጋላችሁ ማለት ነው? ስክሪንሾት ታረጉታላችሁ ማለት ነው። እና ደግሞ ላይክም ታረጉለታላችሁ። ከዛም በኋላ ደግሞ ሼር አርጉልኝ ይላል። እንግዲህ ሁሉም ሰዎች አንድ አይነት አይደለም የሚጽፉት፣ የራሳቸውን ፍላጎት እዚህ ጋር ይጽፋሉ ማለት ነው። በዋትስአፕ ምናምን ነገር ኦኬ ዱ ኖት ዩዝ ዋትስአፕ እና ቫይበር እና ዋትስአፕን አትጠቀሙ ነው የሚለው። ነገር ግን በሌላ ነገሮችን ሼር ማድረግ ትችላላችሁ ይላል። ከዛ እንዴት ነው ስክሪንሾት የምንልከው ካላችሁ ደግሞ ምንድነው የምታረጉት? እዚህ ጋር ቀጥታ ስክሪንሾት መላክ አትችሉ። ፕሪንት የምትላለች እዚች ጋር ፕሪንት የምትሏን አንዴ ትነኩታታላችሁ ማለት ነው። ልክ ፕሪንት የሚለውን እንደነካችሁት እዚህ ጋር የራሱ መላኪያ ያመጣልናል ማለት ነው። ለምሳሌ ያክል እኔ ይሄንን አለ ይሄንን ፒክቸር እኔ የዛን ሰው ያየሁትና ስክሪንሾት አረኩት ልበል። ይሄ ስክሪንሾት ያረኩት ነው ልበል። ከዛን ይሄንን ኮፒ አረገዋለሁ። ኦር ደግሞ ድራግ ማድረግ ትችላላችሁ። ድራግ እንዲጎትታችሁ መውሰድ ትችላላችሁ ማለት ነው። ከዛን ያው እንደዚህ እኔ አሁን ለምሳሌ ድራግ አርኪ ወሰድኩት።
ከዛም በኋላ ያው ወደ ዌብሳይት ወስደዋለሁ። እዚህ ጋር ወስጄ እዚች ጋር ጣል አረጋዋለሁ ማለት ነው። ጣል ሳረገው አያችሁት ከላይ የዩአርኤል ይሰጠኛል። ዩአርኤል ሊንክ ይሰጠኛል ማለት ነው። ያንን ሊንክ ምን አረጋዋለሁ? ኮፒ አረጋዋለሁ ማለት ነው። ያው ኮፒ አደረኩት። ከዛም በኋላ ወደ ኋላ መለሳለሁ። እዚህ ውስጥ ፔስት አረጋዋለሁ። እዚህ ውስጥ ታስገቡት ሊንክ ስለሆነ ሊንክ እዚህ ፕሪንት አርጋችሁ ያመጣችሁበትን ሊንክ እዚህ ውስጥ አስገባላችሁ። ከዛም ኮንፊርም ዛት ትላላችሁ። ኮንፊርም ዛት አይ ፎሎ በቃ ይሄንን ነገር ትነፍታላችሁ። ከዛም በኋላ ሰውየው ይሄንን ነገር ያየውና ሰርታችሁታል አሰራችሁ። አሁን ለምሳሌ እኔ ዝም ብዬ ሌላ ፎቶ ነው ላኩለት ሲጀመረኝን አፕሩቭ ያደርግልኝ የሚያሳይ ማለት ነው። ነገር ግን ትክክለኛ የሰራሁት ከሆነ ያየዋል፣ ይገመግማል። ገንግሙን ከጨረሰ በኋላ ያንን ሳንቲም ይለቀልናል ማለት ነው። ያው እዚህ ጋር you will earn ይላል 0.03 ታገኛላችሁ ነው የሚለው። እንግዲህ ይሄ በጣም አሪፍ ነው ማለት ነው። ባይ ዘ ዌይ ለነግራችሁ የምፈልገው በኦንላይን ያለ ይሄን ዲስክሪፕሽን ስር ያለው ነክታችሁ ልክ እንደዚህ ተመሳሳይ ሆኖ የተሻለ ቪዲዮ አለ፣ እሱን ገብታችሁ ማየት ትችላላችሁ ማለት ነው። እንግዲህ ይሄን ብሩ የምትቀበሉት በምንድን ነው ማለት ነው? በፔፓል ነው ማለት ነው። በፔፓል ነው የምትቀበሉት ብሩን። ፔፓል እንዴት ነው የሚሰራው ካላችሁ ደግሞ ይሄ ቪዲዮ እንዳለቀ አሁን መጨረሻ ላይ ታገኙታላችሁ፣ ኦር ደግሞ ኮሜንት ላይ አስቀምጥላችኋለሁ ማለት ነው። አይ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ፕሊስ ሁላችሁም ሰብስክራይብ እና ከጎን ያለችውን የደወል ምልክት በመንካት ኦል ማድረጋችሁን አትርሱ። አስተያየታችሁን ሁሉ ኮሜንት ላይ አስቀምጡ። ያልገባችሁ ነገር ካለ ማለት ነው የሁላችሁን መልስ ለመስጠት ፈቃደኛ ነኝ ማለት ነው። እኔ አብራችሁ የነበርኩኝ ባስሌ ነኝ። ቻናሉ ባሳፕ ቲቪ ይባላል። በቀጣይ ቪዲዮ በሌላ የሆነ የኦንላይን ስራዎች እስከምንገናኝ ሰላም ሁሉ ተመኘሁላችሁ። ቻው።